ውስጥ ደግሞ እንገባና ስለ ኢየሱስ አወላለድ አንድ ጥቅስ በመጥቀስ በዛ ጥቅስ ላይ ጥያቄ ማንሳት እንፈልጋለን። ይህም በሉቃስ ወንጌል ምዕራፍ 1 ከቁጥር 26 እስከ 38 ያለው ነው። በስማብ ወወልድ ወመንፈስ ቅዱስ አዶ አምላክ አሜን። የተወዳችሁ እግዚአብሔር ቤተሰቦች እንደምን ቆያችሁ? ሃያሎ አምላካችን ቅዱስ እግዚአብሔር ስሙ ለዘላለም ይከበርና የተመሰገነ ይሁን። ዛሬ ደግሞ የእስልምና እምነት መምህር ከሆነው ከኡስታዝ ሰዲቅ ወይንም ደግሞ ኡስታዝ አቡ ሃይደር ለክርስትና የቀረቡ ጥያቄዎች ነበሩና እንዳጋጣሚ በቅርቡ ነው ይሄን የተመለከትኩትና በነዛ ባቀረበችው ጥያቄዎች ላይ ክርስቲያናዊ የሆኑ መጽሐፍ ቅዱሳዊ መልሶችን እንሰጣለን። እነዛ ጥያቄዎች ምንድናቸው የሚሉት ነገር አብራችሁን ቆዩ። እኔ ወንድማችሁ አቡ ነኝ። መልስ ምን ሰጠው ለኡስታዝ አቡ ሃይደር ወይንም ኡስታዝ ሰዲቅ ነው። ምንድነው ያነሳቸው ጥያቄዎች የሚሉትን እንግዲህ ለጥያቄው መንደርደሪያ አድርጎ ያቀረበው ምንድነው የሉቃስ ወንጌል ምዕራፍ 1 ከቁጥር 26 እስከ 38 ያለውን ክፍል ይሆናል ማለት ነው። ክፍሉን እኔ አነብላችሁና ከዛ ወደ ጥያቄዎቹ እንሄዳለን ማለት ነው። ክፍሉ እንደዚህ ይላል። የሉቃስ ወንጌል ምዕራፍ 1 ከቁጥር 26 እስከ 38 ድረስ በስድስተኛውም ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበር። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋን የሞላብሽ ሆይ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። እርሷም ባየችው ጊዜ ከንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው ብላ አሰበች። መልአኩም እንደዚህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ። እነሆ ጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱም ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤትም ላይ ለዘላለም ይነግሳል፣ ለመንግስቱ መጨረሻ የለውም። ማርያምም መልአኩን ወንድ ስለማላቅ ይህ እንዴት ይሆናል አለችው። መልአኩም መልሶ እንደዚህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይል ይጸልልሻል፣ ስለዚህም ደግሞ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል። እነሆም ዘመድሽ ኤልሳቤጥ እርሷ ደግሞ በእርጅናዋ ወንድ ልጅ ጸንሳለች። ለእርሷ መካን ትባል ለነበረችው ይህ ስድስተኛ ወር ነው፣ ለእግዚአብሔር የሚሳነው ነገር የለምና። ማርያምም እነሆኝ የጌታ ባሪያ እንደ ቃልህ ይሁንልኝ አለችው። መልአኩም ከእርሷ ሄደ። ስለ ቃሉ የቃሉ ባለቤት አምላካችን ቅዱስ እግዚአብሔር ስሙ ለዘላለም ይከበርና የተመሰገነ ይሁን። እንግዲህ ይህ የመልአኩ የቅዱስ ገብርኤል እና የእናታችን የእመቤታችን የቅድስት ድንግል ማርያም ንግግር በራሱ እጅግ በጣም ብዙ የሚያስተምሩን ትምህርቶችን ያቀፈና የያዘ ነው። ከዚህ ትልቅ ትምህርቶችን ካቀፈው የድንግል ማርያም እና የመልአኩ የቅዱስ ገብርኤል ንግግር ውስጥ ወንድማችን ጥያቄ አለኝ ብሏል። እነዛን ጥያቄዎች እስኪ አንድ በአንድ እያደመጥን እንደ እግዚአብሔር ቃል ክርስቲያናዊ የሆኑ መልሶችን እንሰጣለን። አብራችሁን ቆዩ፣ ወደ ጥያቄው እንለፍ። የመጀመሪያ ጥያቄው ምንድን ነው? እንዴት ያለ ሰላምታ ይሆን ብላ በመደንገጥ ባሰበችበት ወቅት አትፍሪ፣ ጌታ ከአንቺ ጋር ነው፣ እነሆ ትጸንሻለሽ ወንድ ልጅንም ትወልጃለሽ አለ። የመጀመሪያው ጥያቄ እዚህ ጋር ነው። ምን ትወልጃለሽ? ወንድ ልጅ። ከመርየም የሚወለደው ዒሳ ወይም ኢየሱስ የአላህ ሰላም በሱ ላይ ይሁን፣ ክርስቲያኖች እንደሚያምኑት አምላክ ፈጣሪና እግዚአብሔር ከሆነ አምላክ ጾታ አለው ወይ ብለን እኛ ጥያቄ እናነሳለን። ወንድ ተብሎ ተጠርቷል። አምላክ ጾታ አለው ወይ? ደግሞስ ምን ያደርግለታል ነው? ለእኛ ለሰው ልጆች ይህ ጉዳይ የተሰራልንና የተፈጠረልን ቢያንስ ለሁለት ዓላማ እንደሆነ እናውቃለን። አንደኛው ከጠጣን በኋላ እንድንሸናበት ነው፣ ግልጽ ነው። ሁለተኛው አላህ የደነገገውን ተፈጥሯዊን ሕግ ሚስት በማግባት ራሳችንን እንድናረካ ነው። አይደለም አምላክ ጠጥቶ ሸና ለማለት ነው ወይስ ሚስት አግብቶ ራሱን አረካ ለማለት ነው? ካልሆነስ ምን ያደርግለታል? ይህ የጾታ ጉዳይ ነው። አምላክ ነው ፈጣሪ ነው ብላችሁ ካመናችሁ፣ ይሄ ለእኛ ግን አምላክ አለመሆኑን በግልጽ ያስረዳናል ነው ምንለው። እሺ እንግዲህ የመጀመሪያው ጥያቄውን እንዳደመጣችሁት መልአኩ ቅዱስ ገብርኤል ሲናገር ወንድ ልጅን ትወልጃለሽ ስሙንም ኢየሱስ ትየዋለሽ ብሎ ነው የተናገረው። ሰው አምላክ ጾታ አለው ወይ የሚል ጥያቄን ያቀረበው እንግዲህ የዚህም ጥያቄ ሆነ የአብዛኞቹ የእስልምና ጥያቄ መልሱ አምላክ ከማርያም ሲወለድ ሰው ሆኗል የሚል ነው። አምላክ ከማርያም ሲወለድ ምን ሆኗል? ሰው ሆኗል።
ሰው ሆኗል ስንል ደግሞ ፍጹም እንደማንኛችንም አይነት ሰው ሆኗል ይያልን ነው። ሰው እንደማንኛችንም አይነት ሰው ሆኗል ማለት ደግሞ ጾታ ሊኖረው ግድ ነው እንደማንኛችንም አይነት እውነተኛ የሆነ ሰው ከሆነ ማለት ነው። ከማርያም ሲወለድ እንደማናችንም አይነት እውነተኛ ሰው ከሆነ ወይ ወንድ ወይ የሴት ጾታ አለው ማለት ነው። ጾታው ደግሞ ምን ነበር ጌታችን ሲወለድ ወንድ። ለምንድን ነው ወንድ ሆኖ የተወለደው? ምክንያቱም አስቀድሞ ትንቢት ስላለ ከብዙ ሺህ ዘመናት በፊት ከ700 ዓመታት በፊት በነቢዩ ኢሳያስ ለምሳሌ በትንቢተ ኢሳያስ ምዕራፍ 7 ቁጥር 14 ላይ ስለዚህም ጌታ ምልክት ይሰጣቸዋል፣ እነሆ ድንግል ጸንሳለች ወንድ ልጅንም ትወልዳለች ስሙንም አማኑኤል ይሉታል ብሎ ይናገራል ነቢዩ ኢሳያስ። ይህንን ቃል በማቴዎስ ወንጌል ምዕራፍ 1 ቁጥር 23 ላይ ለድንግል ማርያም እንደተፈጸመ መጽሐፍ ቅዱስ በግልጽ ይነግረናል። ምን አለ ቃሉ? እነሆ ጌታ ምልክት ይሰጠናል፣ አንዲት ድንግል ትጸንሳለች ወንድ ልጅንም ምን ትላለች? ትወልዳለች፣ ስሙንም አማኑኤል ትለዋለች። ትርጉሙም እግዚአብሔር ከእኛ ጋር ሆነ ማለት ነው። ስለዚህ ትንቢት አለ። ያ ከማርያም የሚወለደው ሰው፣ ያ ከማርያም የሚመጣው ሰው አዳኝ የሆነ መድኃኒት የሆነ እንዲሁም ደግሞ ወንድ ልጅ ነው። ያ ወንድ ልጅ ከማርያም የሚወለደው ወንድ ልጅ ደግሞ ዝም ብሎ አይነት እንደ ማንኛችንም አይነት አይደለም፣ አምላክ የሆነ ነው። ለዚህ ነው ራሱ ነቢዩ ኢሳያስ ደግሞ ከሁለት ምዕራፍ በኋላ በትንቢተ ኢሳያስ ምዕራፍ 9 ቁጥር 6 ላይ ሕፃን ተወልዶልናል ወንድ ልጅም ተሰጥቶናል ስሙም ድንቅ መካር ኃያል አምላክ የዘላለም አለቃ የሰላም አምላክ ተብሎ ይጠራል ብሎ የሚነግረን ማለት ነው። ስለዚህ አምላክ ጾታ አለው ወይ ሲባል ምን ሰው ከመሆኑ በፊት እያላችሁ ነው? ሰው ከመሆኑ በፊት በፍጹም የለውም። ከማርያም ከመወለዱ በፊት በመለኮታዊ ህልውናው እያለ በፍጹም አምላክ ጾታ የለውም። እንኳን አምላክ መላእክትም ጾታ አላቸው ብለን በፍጹም አናምንም። ምን አልኩኝ? መላእክትም ቢሆኑ ጾታ አላቸው ብለን አናምንም። ጾታ የሰው ልጆችና የእንስሳት የተለያዩ ስነ ፍጥረታት መለያ ነው እንጂ መላእክትም ሆኑ አምላካችን ፈጣሪ እግዚአብሔር አምላክ ጾታ አለው ብለን አናምንም። ነገር ግን ያ ጾታ የሌለው ፈጣሪ፣ ያ ጾታ የሌለው አምላክ ግን ከማርያም ሲወለድ ምን ሆነ? ሰው ሆነ። ፍጹም ሰው፣ እንደ ማናችንም አይነት የሆነ ሰው። ስለዚህ ሰው ሲሆን የሰው እውነተኛ ሰው ስለሆነ እንደ ማንኛችንም አይነት ጾታ ኖረው ማለት ነው። ጾታ የሌለው ሰውማ ከሆነ ሲጀመር እውነተኛ ሰው አይደለም ማለት እኮ ነው። አምላካችን ግን ሰው የሆነው እውነተኛ ማንነትን ይዞ ነው። ከማርያም ተወልዶ እውነተኛ ማንነትን ይዞ ነው ሰው የሆነው። ስለዚህ ጌታችን ኢየሱስ ክርስቶስ እግዚአብሔር አምላክ ከማርያም ሲወለድ ምን ኖረው? ጾታ ኖረው። ለምን? ምክንያቱም ከማርያም ሲወለድ ሰው ሆኗልና። ሰው አምላክ ጾታ አለው? ሰው ከመሆኑ በፊት እያላችሁን ከሆነ የለውም። ሰው ከሆነ በኋላ ግን በሰውነቱ ጾታ አለው ብለን እንናገራለን። ምክንያቱም ያ ሰውነት የአምላክ ሰውነት ነው። ስለዚህ የአምላክ ሰውነት ደግሞ ከማርያም የተወለደ ወንድ ሆኖ የተወለደው፣ ስለዚህ በሰውነቱ አምላክ ጾታ አለው ብለን እንናገር። ወንድ ልጅ ብሎ መጽሐፍ ቅዱስ እንደነገረን ወንድ ልጅ ብለን እንጠራዋለን ማለት ነው። ለምሮ ጌታ ወንድ ልጅ ሆኖ የተወለደው ምክንያቱም የመጀመሪያው ቅድም እንዳልኳችሁ በነቢያት የተተነበየ ትንቢት ስላለ፣ ሁለተኛው ደግሞ ምክንያት የኋለኛውን አዳም ሊያድን የመጣ አዳም ስለሆነ፣ ዳግመኛ አዳም ስለሆነ። ይህንን ቅዱስ ጳውሎስ ይነግረናል በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 47 አካባቢ ላይ ኋለኛው ሰው ከመሬት መሬታዊ ነው፣ ሁለተኛው ሰው ግን ይላል ሁለተኛው ምን ሰው ይልና ከሰማይ ሰማያዊ ነው ይላል። ምን ማለት ነው? ኋለኛውንም አዳም ሰው ነው ያለው፣ ሁለተኛውንም አዳም ሰው ነው ያለው። ነገር ግን ኋለኛውን ማለትም የቀድሞውን አዳም ከመሬት መሬታዊ ይሏል፣ ሁለተኛውን ግን ሰማያዊ ነው ይሏል፣ ከሰማይ ነው ይሏል። ምን ለማለት ነው? ምክንያቱም አዳም ከምድር የተፈጠረ ነው፣ ሰማያዊ የሆነ ከሰማይ የመጣ ምንም ነገር የለውም። ከአፈር ነው ተሰርቶ ሰው የሆነው። ኢየሱስ ክርስቶስ ግን ሰው የሆነው አስቀድሞ በሰማያት ይኖር የነበረው ወደ ምድር መጥቶ ከማርያም ተወልዶ ነው። ይህንን ደግሞ ራሱ ጌታ ኢየሱስ ክርስቶስም በተደጋጋሚ በመጽሐፍ ቅዱስ ላይ ተናግሯል፣ ከሰማያት መምጣቱን። ለምሳሌ በዮሐንስ ወንጌል ምዕራፍ 3 ላይ ነግሮናል፣ እኔ ምንድነው በሰማያት የሚኖረው የሰው ልጅ ኢየሱስ ክርስቶስ ነው፣ ከሰማይ ከመጣው በቀር ማንም ወደ ሰማይ የወጣ የለም፣ እርሱም ኢየሱስ ክርስቶስ ነው እያለ ይናገራል። ሰው ከሰማይ እንደመጣ እዛ ክፍል ላይ ብቻ አይደለም፣ ዮሐንስ ወንጌል ምዕራፍ 6 ላይም ከሰማይ የወረደ ሕያው እንጀራ እኔ ነኝ ብሎ ይናገራል። እንዲህ የሚናገር ምንም አይነት ተራ ሰው ወይንም ግለሰብ የለም። ሰው ብቻ የሆነ ሰው እንዲህ ሊናገር አይችልም። ኢየሱስ ክርስቶስ ከሰማይ መጥቶ ከማርያም ሰው ስለሆነ ነው ይህንን የተናገረው ማለት ነው። በተደጋጋሚ ሌላ ቦታዎች ላይም ከአብ ወጥቼ መጥቻለሁ እያለ ይናገራል። ማንም ተራ ሰው ሊናገረው የማይችለውን
የትኛውም ነቢይ ያልተናገረውና እነዚህ ሰዎች ነቢያችን ብለው የሚጠሩት እንኳን የማይናገረው ንግግር አምላካችን ጌታችን ኢየሱስ ክርስቶስ ግን ተናግሯል። ስለዚህ ኢየሱስ ክርስቶስ ጾታ የኖረው በዚህ ምክንያት ነው። ነገር ግን ቀጥሎ ወንድማችን ምን አለ? እኛ ጾታ የሚኖረን ለዚህ ጉዳይ ነው። ነገር ግን ለርሱ ምን ያደርግለታል? እንዲህ አይነት ነገር አለው ካልን ምን ያደርግለታል አለ። ይሄ ጥያቄ ምን አይነት ጥያቄ መሰላችሁ? ድሮ ልጆች ይያለን ምናምን ትምርት ቤት ውስጥ ምን አይነት ጥያቄዎችን እንጠያየቃለን? በአስተማሪ መጠየቅ ብንፈራም እርስ በርስ ምን ተያየቀው ነበር? ወንድ ልጅ ደረት ላይ ጡት ምን ይሰራል? ለሴት ልጅ ቢሆን እንድታጠባን የተፈጠረላት ሉ የወንድ ልጅ ጡት ደረት ላይ ጡት ምን ይሰራለታል? የዚህ ጥያቄ መልስ ምንድን ነው? አሁን ይሄ ወንድማችንም እንደዛው አይነት ጥያቄ ነው በነገራችን ላይ የጠየቀው ማለት ነው። ልክ እንዴት እንደማለት ለሴት ልጅ እኮ ጡት ምንድን ነው? ሕፃንን እንድታጠባ ነው የተፈጠረላት፣ የወንድ ልጅ ጡት ለምን ተፈጠረ ብሎ እንደመጠየቅ ነው። በአጭሩ መልሳችን ምንድን ነው? አሁንም ቢሆን መልሳችን ጌታ ኢየሱስ ክርስቶስ እውነተኛ ፍጹም ሰው ነው የሆነው። ይሄ በጣም ግልጽና ክሊር የሆነ መልስ ነው። በነገራችን ላይ ሰዎች ራሳቸውን ጭፍን ካላደረጉ በቀር በጣም ግልጽ መልስ ነው። ኢየሱስ ክርስቶስ ከማርያም ሲወለድ እውነተኛ ፍጹም ሰው ነው የሆነው፣ ወንድ ልጅ ነው የሆነው። ሰው እነዚህ ነገሮች ደግሞ ወንድ ልጅ የሆነ ሁሉ እውነተኛ ሰው ከሆነ ኤሊየን ካልሆነ በቀር ማለት ነው የሚኖረው ነገሮች ናቸው። ስለዚህ ጌታችን ኢየሱስ ክርስቶስን በዚህ ምክንያት እንዲህ ሊያደርግ ነው፣ እንደዚህ ሊያደርግ ነው፣ እንደዚህ አይነት ነገሮች በክርስትናም ትምህርት ውስጥ አይደለም በክርስትና በእስልምናም ትምህርት ውስጥ የሌሉ አይምሮ የሚፈጥራቸው ነገሮች ናቸው። እንደዚህ አይነት አይምሮ የሚፈጥራቸው ነገሮች እና ክርስቲያኖች ሲጀመር የመመለስም ግዴታ የለብንም። ክርስቲያናዊ ትምህርትም የለም እንደዚህ አይነት ነገሮችን የሚገልጽ እንዲሁም ደግሞ ኢቭን ኢስላማዊ ትምህርቶችን በፍጹም የሉም። ጌታ ኢየሱስ ክርስቶስ ይጸዳዳል የሚል ወይም ደግሞ እንደዚህ ግንኙነት፣ እንደዚህ ትዳር፣ እንደዚህ አይነት ጉዳዮች አይደለም በክርስትና በእስልምናም ትምህርት ውስጥ የሉ። ስለዚህ እንዲህ የሌሉ ጉዳዮች ላይ እኛ ያን ያህል አንጨነቅባቸውም። ሲጀመር መጽሐፍ ቅዱስ ያስተማረን እውነት እንመሰክራለን፣ እንገልጠዋለን እንጂ ማለት ነው። እና ወደ ቀጣዩ ጥያቄ በዚህ መልኩ እናልፋለን። መልሳችን ባጭሩ ምንድን ነው? ኢየሱስ ክርስቶስ ሰው ሲሆን ከማርያም ሲወለድ እውነተኛ ፍጹም ሰው ስለሆነ ጾታም ኖረው እነዚህም አካላት ኖሩት ነው። ወደሚቀጥለው እስኪ እንለፍ። ቀጥሎ ምን ይላል ጥቅሱ? ወንድ ልጅ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ፣ እርሱ ታላቅ ይሆናል፣ የልዑል ልጅም ይባላል፣ ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል አለ። የአባቱን የዳዊትን ዳዊት ምኑ ነው እያለ ነው? አባቱ እያለ ነው። በመጽሐፍ ቅዱስ የዘር ሐረግ ወደ 28ኛ አያቱ ነው ዳዊት ማለት ለኢየሱስ። ይሄ ማለት እኮ አምላክ ከመወለዱ አስቀድሞ ቢያንስ 28 አያቶቹ ቀድመውታል ማለት እኮ ነው። በጊዜ ቅደም ተከተል ረገድ ምን ማለት ነው ይሄ? አምላክ አያት ቅድመ አያት አለው እንዴ? እዚህ ጋር እንዴት ዳዊት አባቱ ሊሆን ቻለ? እሱ አምላክና ጌታ ከሆነ እንዴት ዳዊት አባቱ ሊሆን ቻለ? እሺ፣ ሁለተኛ ጥያቄውን ደግሞ እንደተመለከታችሁት ዳዊት እንዴት የኢየሱስ ክርስቶስ አባት ሊባል ቻለ? አምላክ አባት አያት አለው ወይ? እንደዚህ አይነት ጥያቄ ነው። በጣም ግልጽ የመጽሐፍ ቅዱስ መልስ አለ በዚህ ጉዳይ ላይ ማለት ነው። ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 1 ቁጥር 3 እስከ 4 ድረስ እንደዚህ ብሎ በግልጽ ባጭሩ ይመልስልናል። ምን አለ ተመልከቱ። ይህም ወንጌል አለ። ምን አለ? ይህም ወንጌል በስጋ ከዳዊት ዘር ስለተወለደው እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠው ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው ይላል። ምን ይላል? ይህም ወንጌል በስጋ ከዳዊት ዘር ስለተወለደው። ጌታ ኢየሱስ ክርስቶስ በስጋ የተወለደው ከማን ነው? ከዳዊት ዘር ነው። ምን ማለት ነው ይሄ? በአጭሩ ከዳዊት የልጅ ልጅ ልጅ ነው ማለት ነው። ኢየሱስ ክርስቶስ ስጋ ነስቶ ሰው የሆነው እርሷም እመቤታችን ቅድስት ድንግል ማርያም ናት። ድንግል ማርያም የዳዊት ዘር ናት። ስለዚህ ድንግል ማርያም የዳዊት ዘር ስለሆነች ጌታ ኢየሱስ ክርስቶስ አምላካችን ደግሞ ፍጹም ሰው ሲሆን ከማርያም ስጋ ነስቶ ስለሆነ ሰው የሆነው የማርያም ስጋ ደግሞ የዳዊት ዘር ስለሆነ ጌታችን ኢየሱስ ክርስቶስ የማዘር ተባለ፣ የዳዊት ዘር ተባለ። ምክንያቱም ኢየሱስ ክርስቶስ አሁንም በተደጋጋሚ እንደምናገረው ገና ሲጀምርም እንዳልኩት መልሱ ኢየሱስ ክርስቶስ ፍጹም ሰው ሆኗል።
እንደማንኛችንም አይነት እኛ ከእናታችን ስጋና ደም ተዋህደን እንደምንወለደው ጌታችን ኢየሱስ ክርስቶስም ከማርያም ስጋና ደምን ተካፍሎ ዕብራውያን ምዕራፍ 2 ቁጥር 14 ላይ በግልጽ እንደሚናገረው ማለት ነው። ስጋና ደምን ተካፍሎ ነው የተወለደው። ሶ ጌታ ኢየሱስ ክርስቶስ የተካፈለው ስጋና ደም የዳዊት ነው። እዛው ላይ የሚናገራል በነገራችን ላይ ዕብራውያን ምዕራፍ 2 ላይ ይህንኑ ነገር ይናገራል። የያዘው የአብርሃምን ዘር ነው እንጂ የመላእክትን ዘር አይደለም። የአብርሃም ዘር ብሎ የገለጻት ድንግል ማርያምን ነው። ምን ማለት ነው? ድንግል ማርያም ዘሯ ሲቆጠር ማለት ነው ከአብርሃም ወገናት ማለት ነው፣ ከዳዊት ነገድ ከዳዊት ወገናት ማለት ነው። ስለዚህ ከማርያም ነው ጌታ ኢየሱስ ክርስቶስ ደግሞ ስጋን የነሳው። ስለዚህ ጌታ ኢየሱስ ክርስቶስ በስጋ ያ የተዋሃደው ስጋ የማዘር ነው የዳዊት ዘር ነው ማለት ነው። ስለዚህ ጌታ ኢየሱስ ክርስቶስ በስጋ የዳዊት ዘር ተብሎ ተገለጸ ማለት ነው። ዳዊት እኮ ብቻ አይደለም፣ እንደውም ወንድማችን የገረመው 28ኛ አያቱ እኮ ነው ዳዊት። ስለዚህ 28 አያቶች ይቀርሙታል ማለት ነው አለ። ሲጀመር ልክ ትውልድ እኮ ዳዊት ጋር ሄዶ ሲቆም ምንድን ነው ሲደርስ አይቆምም። ዳዊት ደግሞ አባት አለው። ዳዊት የአባቱ ዘር ነው። ዳዊት ደግሞ ወደኋላ ሲቆጠር የአብርሃም ዘር እኮ ነው። የማቴዎስ ወንጌል ምዕራፍ 1 ላይ ሲዘረዝር ከአዳም ጀምሮ ነው የሚዘረዝረው ማለት ነው። ሶ ወደኋላ ሲሄድ እስከ አዳም ድረስ ነው የሚሄደው። ምን ማለት ነው ይሄ? ጌታ ኢየሱስ ክርስቶስ ከማርያም ሲወለድ ያኔ አዳምን አንድ ጊዜ ፈጥሮታል፣ ስጋና ደምን ሰጥቶ ነፍስን ሰጥቶ። ስለዚህ ያ ሲወልድ የመጣውን በአብርሃም በኩል በዳዊት በኩል የመጣውን ከእመቤታችን ከድንግል ማርያም ነስቶ ነው ሰው የሆነው ማለት ነው። ለዛ ነው ራሱ ጌታችን ኢየሱስ ክርስቶስም በዮሐንስ ራእይ ላይም ሲናገር የዮሐንስ ራእይ ምዕራፍ 22 ላይ ቁጥር 16 አካባቢ ላይ ሲናገር እኔ የዳዊት ስርና ዘር ነኝ ይላል። ምንድን ነኝ? ዘር ነኝ። በምን? በስጋ። ይህንን ነገር በነገራችን ላይ በደንብ አስተውሉ። ጌታ ኢየሱስ ክርስቶስ ነው ይህንን የተናገረው። እንዲህ ነው የሚለው ቃሉ፣ እኔ ኢየሱስ ክርስቶስ የዮሐንስ ራእይ ምዕራፍ 22 ቁጥር 16 ላይ ማለት ነው፣ እኔ ኢየሱስ ክርስቶስ በአብያተ ክርስቲያናት ዘንድ ይህን እንዲመሰክርላችሁ መልአኬን ላኩኝ። እኔ ማን? እኔ የዳዊት ስር እና ዘር ነኝ፣ የሚያበራም የንጋት ኮከብ ነኝ ብሎ ተናገረ። ሰው ጌታ ኢየሱስ ክርስቶስ የዳዊት ምንድን ነው? ስር ነው። የዳዊት ስር ብቻ ደግሞ አይደለም፣ ምኑ ነው? ዘሩ ነው። ምን ማለት ነው? ይህ ቃል በጣም ግልጽ ነው። የዳዊት ስር ነው ሲል የዳዊት አስገኚ እኔ ነኝ እያለ ነው። ምክንያቱም ማንኛውም ተክል ካለ ስር ሊበቅል አይችልም፣ መሰረቱ ስር ነው። ስለዚህ የዳዊት ስሩ ማነኝ አለ? እኔ ነኝ። ከዛስ እኔ ስሩ ሆኜ ዳዊት ከበቀለ በኋላ የዳዊት ዘር ደግሞ ሆኜ ከዳዊት ዘር ስጋ ነስቼ ተወልጃለሁኝ። ስለዚህ የዳዊት ስርና ዘር ነኝ አለ ኢየሱስ ክርስቶስ። ይህን ነገር በጣም ግልጽ እንደሆነ እንድንረዳ በነገራችን ላይ ራሱ ጌታ ኢየሱስ ክርስቶስ ፈሪሳውያንን ጠይቆ ፈሪሳውያን በመለሱለት መልስ ላይ ራሳቸውን የጠየቀውን አንድ ትልቅ ጥቅስ እናነሳለን። የምናነሳበት ምክንያት ምንድን ነው? ዳዊት በስጋ ከኢየሱስ ክርስቶስ ስለሚቀድም ዳዊት ከኢየሱስ ክርስቶስ የሚበልጥ አይደለም። ይልቁንም ያ ዳዊት እንኳን ይህንን ጌታ ኢየሱስ ክርስቶስን አምላኬ ብሎ የጠራው ነው። የቱ ጋር? የማቴዎስ ወንጌል ምዕራፍ 22 ላይ አብራችሁኝ በማስተዋል ተመልከቱ። እንደዚህ ይላል። የማቴዎስ ወንጌል ምዕራፍ 22 ከቁጥር 41 ጀምሮ እንደዚህ ይላል። ፈሪሳውያንም ተሰብስበው ሳሉ፣ እነማን ፈሪሳውያን? መጽሐፍ ታዋቂ የሚባሉ የብሉይ ኪዳን መጽሐፍትን የሚያምኑባቸው የሚጠብቋቸው እነርሱ ተሰብስበው ሳሉ ኢየሱስ እንደዚህ ብሎ ተናገረ። ምን አለ? ስለ ክርስቶስ ምን ይመስላችኋል? ምን አለ? ስለ ክርስቶስ ምን ይመስላችኋል? ጥያቄው ስለማን ነው? ስለ ክርስቶስ። የማንስ ልጅ ነው ብሎ ጠየቃቸው። የዳዊት ልጅ ነው አሉት ይላል። እነማን? ፈሪሳውያን። ክርስቶስ ማን ነው? የዳዊት ልጅ ነው። ይህንን የመለሱት ፈሪሳውያን ናቸው። ሶ የፈሪሳውያንን መልስ ተቀብሎ ጌታ ኢየሱስ ክርስቶስ ደግሞ የጠየቃቸው ጥያቄ አለ። ምን አለ? እርሱም ይላል ቁጥር 43 ላይ እንኪያስ እንደዛ ከሆነ ማለትም ክርስቶስ የዳዊት ልጅ ከሆነ እንኪያስ ጌታ ጌታዬን ጠላቶች የእግር መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው ሲል እንዴት በመንፈስ ጌታ ብሎ ይጠራዋል? ማንን? ይህንን ክርስቶስን ጌታ ብሎ እንዴት ጠራው? ጌታ ጌታዬን አለ። በነገራችን ላይ መዝሙረ ዳዊት መዝሙር 110 ቁጥር 1 ላይ ያለውን ቃል ነው ጌታችን ኢየሱስ ክርስቶስ እዚህ ጋር አምጥቶ እየጠየቃቸው ያለው። ጌታ ብሎ አብን ይገልጽና ጌታዬን ይላል። ጌታ ጌታዬን እግዚአብሔርም መዝሙረኛው ዳዊት ላይ ስትመለከቱ እግዚአብሔርም ጌታዬን ሰው ጌታ ብሎ አብን ይገልጽና ጌታዬን ብሎ ደግሞ ክርስቶስን ይገልጽና ምን አለው? ጠላቶችን የእግር መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው ሲል እንዴት በመንፈስ ጌታ ብሎ ይጠራዋል? ቁጥር 45 ላይ እንደዚህ ይላል ዳዊት ጌታ ብሎ ከጠራው
እንዴትስ ልጁ ይሆናል ብሎ ጠየቃቸው። ዳዊት ጌታ ብሎ ከጠራው እንዴት ልጁ ይሆናል? የሰማችሁ ነው አይደለ? ዳዊት ጌታ ብሎ ከጠራው እንዴት ልጁ ይሆናል? እናንተ የዳዊት ልጅ ነው ብላችኋል። ሶ የዳዊት ልጅ ነው ካላችሁ ዳዊት ስለዛ ልጅ ሲናገር እንግዲህ ስለ ልጁ ሲናገር ማለት ነው ጌታዬ ብሎ ጠርቶታል። እንዴት ጌታዬ ብሎ ጠራው? ልጁ ከሆነ እንዴት ልጁን ጌታዬ ብሎ ጠራው ብሎ ይጠይቃቸዋል። ሁሉም መልስ አጥተው አፋቸውን ዘግተው ሄዱ ይለናል መጽሐፍ ቅዱስ። አዎ ጌታ ኢየሱስ ክርስቶስ የዳዊት ልጅ ነው። በተደጋጋሚ በመጽሐፍ ቅዱሳችን ላይ ተገልጿል ይህ ነገር። ራሱ ጌታችን ኢየሱስ ክርስቶስም የዳዊት ልጅ እንደሆነ ተናግሯል። ሰው የዳዊት ልጅ ሲባል ግን ከዳዊት የሚያንስ ሳይሆን ዳዊት እንኳን ጌታዬ ብሎ የጠራው ዳዊት እንኳን የሚገዛለት የዳዊት ጌታ ነው። ማን? ጌታችን ኢየሱስ ክርስቶስ ማለት ነው። ስለዚህ ዳዊት ይቀድመዋል ሲባል በስጋ ነው አይደለም። ዳዊት እኮ በስድስት ወር እንኳን መጥምቀ መለኮት ቅዱስ ዮሐንስ ከጌታችን ኢየሱስ ክርስቶስ ይቀድማል። መጥምቀ መለኮት ቅዱስ ጌታ ኢየሱስ ክርስቶስን ያጠመቀው ዮሐንስ እንኳን ከጌታ ኢየሱስ ክርስቶስ በስድስት ወር ይቀድማል። በምን? በስጋ እንጂ። ራሱ ዮሐንስ ተመልከቱ፣ በጣም የሚደንቅ ነገር ልንገራችሁ። ራሱ ዮሐንስ ምን ብሏል? በስጋ ከኢየሱስ ክርስቶስ በስድስት ወር የሚቀድመው ዮሐንስ ስለ ኢየሱስ ሲናገር ምን ብሏል? ከእኔ ኋላ የሚመጣው አለ ከእኔ በፊት ነበረ። በጌታ ስም ይህ ምን አይነት ቃል ነው? ምን አለ ዮሐንስ? ከእኔ በኋላ የሚመጣው ከእኔ በፊት የነበረው ነው። በጣም ግልጽ አማርኛ ነው። ጌታ ኢየሱስ ክርስቶስ አዎ ከዮሐንስ በኋላ ከስድስት ወር በኋላ ነው የተወለደው። ነገር ግን ከዮሐንስ በፊት በመለኮታዊ ማንነት በአምላካዊ ክብር የነበረና የሚቀድመው ነው። የዳዊትም አባት የነበረ ነው። የዳዊትም አምላክ የነበረ ነው። የአብርሃምም ጭምር አምላክ የነበረ ነው። ለዚህ ነው በዮሐንስ ወንጌል ምዕራፍ 8ም ላይ ቁጥር 58 አካባቢ ላይ ስትመለከቱ 51 አካባቢ ላይ ስለ አብርሃም ሲናገር አንተ 50 ዓመት ያልሞላ ሰው አብርሃምን እንዴት ታውቀዋለህ ብለው ሲናገሩት ጌታ ኢየሱስ ክርስቶስ የተናገረው ነገር አለ። እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ ነበርኩ አላለም። ምን አለ? እኔ አለሁ። የአምላክ ስም የሆነውን አንዱን ቃል ተናገረ። እኔ አለሁ። ኢየሱስ ክርስቶስ ምን አለ? አብርሃም ሳይወለድ እኔ አለሁኝ። ይህ እኔ አለሁኝ ያለው ቃል የህልውና ጥያቄ የጠየቁት የህልውና ጥያቄ ነው። 50 ዓመት አልሞላም አብርሃምን አይተዋልን በስጋ ነው ያሉት። ሶ ጌታ ኢየሱስ ክርስቶስ ምን አለ? አብርሃም ሳይወለድ እኔ አለሁ ብሎ የህልውና ጉዳይ ነው የጠየቀው። በመንፈስ የመኖር ጉዳይ አይደለም። እንደው በእግዚአብሔር መንፈስ ውስጥ ነበርኩ አይደለም። በእግዚአብሔር መንፈስ ውስጥ ነበርኩኝማ ከሆነ አብርሃም ሳይወለድ አይልም። ምክንያቱም አብርሃምም ልክ እንደርሱ በእግዚአብሔር ህሊና አስቀድሞ ነበር ብለን ልናገር እንችላለን። ሶ ከአብርሃም በፊት ኢየሱስ አለሁኝ ብሎ ከተናገረ ስለ ህልውና እየተናገረ ነው ማለት ነው። ስለዚህ በህልውና ከአብርሃም የሚቀድመው ክርስቶስ ኢየሱስ እግዚአብሔር አምላክ ከአብርሃም ዘር ከዳዊት ዘር ከድንግል ማርያም ተወልዶ ሰው ሆኗል። ይህ ደግሞ ጌታችን ኢየሱስ ክርስቶስ እንደው አምላክ እንዴት አያት ኖረው እንዴት አባት ኖረው የሚያስብል አይደለም። አያት ተብሎ የተቆጠሩት አባት ተብሎ የተጠሩት በስጋ ከማርያም ስለተወለደ ነው። የማርያም አባቶች ስለሆኑ እነሱ ደግሞ ማርያም የእነርሱን ዘር ስለያዘች ነው እነርሱ ደግሞ። ስለዚህ በዚህ መልኩ የሚመለስ ነው። በአጭሩ ኢየሱስ ክርስቶስ የአብርሃም ዘር የዳዊት ዘር ተብሎ የተጠራው ድንግል ማርያም የዳዊት የአብርሃም ዘር ስለሆነችና የእርሷን ስጋ ስለነሳና ስለተዋሃደ ነው። ይህንን ደግሞ ራሱ ኢየሱስ ክርስቶስ ነግሮናል፣ ዳዊት ነግሮናል፣ መጽሐፍ ቅዱስ በእጅጉ ብዙ ቦታ ላይ ነግሮናል። እኛም አምነን እንቀበለዋለን የሚል ነው። ወደ ቀጣዩ ጥያቄ እናልፋለን። እንቀጥል። ሶስተኛ ደግሞ እዚሁ ጥቅስ ላይ ምንድን ያለው የአባቱን የዳዊትን ዙፋን ይሰጠዋል። ዙፋኑ ለኢየሱስ ይሰጣል። ሰጪው ማን ነው ነው ጥያቄው? ማን ነው ሰጪው? እግዚአብሔር ነው ካላችሁ የተሰጠውስ ማን ነው? እሱም እግዚአብሔር ነው ከተባለ እግዚአብሔር ስንት ነው? አንድ ነው ከተባለ ሰጪው ማን ነው? ተቀባዩ ማን ነው? ወይስ ተቀባዩ እግዚአብሔር አይደለም? ይህም መመለስ ያለበት ጥያቄ ነው። እሺ፣ እዚህ ጋር ደግሞ የጠየቀን ጥያቄ ምንድን ነው? ባጭሩ የዳዊትን የአባቱን ዙፋን ይሰጠዋል ብሎ ነው የተናገረው። ሰው ሰጪው ማን ነው? ተቀባዩስ ማን ነው የሚል ነገር ነው። ተቀባዩ ይወለዳል እየተባለ ያለው ልጅ ነው፣ ወንድ ልጅ። ማን ነው እርሱ? አምላክ በስጋም ሲወለድ ማለት ነው። ሰጪ ተብሎ የተገለጸው እዛው ክፍል ላይ ቅዱስ ገብርኤል ነግሮናል። እርሱም የልዑል ልጅ ይባላል። የማ? የልዑል እግዚአብሔር ልጅ ይባላል። የልዑል እግዚአብሔር ልጅ ብሎ የሚጠራው እግዚአብሔር ብሎ የሚጠራው እዚህ ክፍል ላይ አብን ነው። ምክንያቱም የልዑል እግዚአብሔር ልጅ ስለሚለው፣ ስለዚህ አባቱን ነው እየጠራ ያለው ማለት ነው። እዚህ ጋር ልጅ የተባለውን አካል
አባቱን ነው እየጠራለው ስለዚህ አባቱ ደግሞ ማን ነው አብ ነው ስለዚህ ኢየሱስ ክርስቶስ ያብ ብቻኛ የገዛ አንድያ ልጁ ነው ይህንን መጽሐፍ ቅዱስ በተደጋጋሚ ይነግረናል እኛ ክርስቲያኖች ደግሞ የሥላሴ አማንያን ነን ለካውን ወንድማችን እንደጠየቀው አይነት ጥያቄ ጠይቃችሁ ክርስትናን በነገራችን ላይ ግራ ልታጋቡ አትችሉ በክርስትና እምነት አብ ወልድ መንፈስ ቅዱስ የሚባሉ 3 አካላት አንድ አምላክ ሆነው እናመልካቸዋለን ስንት አምላክ አንድ አምላክ ማንን አብ ወልድ መንፈስ ቅዱስን መጽሐፍ ቅዱስ ስለሚያስተምረን ስለሚነግረን ስለዚህ በእግዚአብሔር ማንነት ውስጥ አብ ወልድ መንፈስ ቅዱስ የሚባሉ አካላት አሉ በእግዚአብሔር ማንነት ውስጥ ማን አለ አብ ወልድ መንፈስ ቅዱስ የሚባል አካል አለ ስለዚህ ጌታ ኢየሱስ ክርስቶስ ወልድ ነው ማን ነው ወልድ የእግዚአብሔር ልጅ የአብ ልጅ ማለት ነው ለምን አብም እግዚአብሔር ነው ስለዚህ የእግዚአብሔር ልጅ ብለን እንጠራዋለን የእግዚአብሔር ልጅ እንዴት እግዚአብሔር ይሆናል ለሚል ሰው አጭሩ መልሳችን የሰው ልጅ እንዴት ሰው ይሆናል አንተ ሰው ነህ የሰው ልጅ አይደለም ወይ ነው የሰው ልጅ ነኝ እንዲሁም ደግሞ ሰው ነኝ ልክ እንደዛ ሁሉ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ራሱ ደግሞ እግዚአብሔር ነው ምክንያቱም ልጅነቱ እንደኛ ያልሆነ ስለሆነ አሁንኛም የእግዚአብሔር ልጆች ነን ነገር ግን እኛ የእግዚአብሔር ልጆች ስንሆን በስልጣን በጸጋ ልጅነት ተሰጥቶን ነው ለተቀበሉት ሁሉ በስሙ ለሚያምኑት ለነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው ሶ የኛ ስልጣን ተሰጥቶን ነው ማለት በኢየሱስ ክርስቶስ ስናምን በኢየሱስ ክርስቶስ አምነን በቤዛነቱ አምነን በቤተ ክርስቲያን ተጠምቀን ስንጨመር የእግዚአብሔር ልጆች ተብለን እንጠራል የማያምን ሰው በኢየሱስ ክርስቶስ የማያምን ሰው ልክ እንደወንድማችን ያለ ሰው የእግዚአብሔር ልጅ ተብሎ አይጠራም እውነት ነው ራሱን የፈጣሪ ልጅ ነኝ ብሎ አያምንም ባሪያ ነኝ ብሎ ነው የሚያምነው እኛ ግን እግዚአብሔር አምላክ የልጅነትን ስልጣን እንደሰጠን እናምናለን ጌታ ኢየሱስ ክርስቶስ ግን እንደኛ የሆነ ጉዳይ አምኖ አይደለም ልጅነት የተሰጠው ብቻኛ ዘላለማዊ ልጅ እንደሆነ የገዛ የአብ ልጅ እንደሆነ መጽሐፍ ቅዱስ በብዙ ቦታ ይነግረናል ሶ የኢየሱስ ክርስቶስ ልጅነት እንደኛ ያለ ልጅነት አይደለም ማለት ነው የባህሪ የሆነ ልጅነት ነው ማለት ነው የባህሪው የሆነ ልጅነት ከዘላለሙም የሆነ ልጅነት የማን የአብ ስለዚህ በዚህ ክፍል ላይ ሰጪው ማን ነው አብ ተቀባዩ ማን ነው ሲባል በስጋ የሚገለጠው ወልድ ሰው የሚሆነው አምላክ ማለት ነው ስለዚህ ሰው የሚሆነው አምላክ እንዴት ተቀባይ ሆነ ሲባል ባጭሩ ምንድነው መልሱ ኢየሱስ ክርስቶስ በዚህ ምድር ላይ ሲመላለስ መለኮት ብቻ አይደለም ምንድነው ሰውም ጭምር ነው ሶ ያ እርሱ ያ መለኮት የተዋደው ሰውነት ስልጣን አለው በምን ምክንያት መለኮት ያንን ሰውነት ስለተዋሃደ ሶ መለኮት ያንን ሰውነት ስለተዋሃደ ያ ሰውነት ከመለኮት የተነሳ ስልጣን አግኝቷል ማለት ነው ያንን ስልጣን የሰጠው ማን ነው ከርሱ ጋር የተዋሃደው መለኮት ስለዚህ ጌታ ኢየሱስ ክርስቶስ መለኮታዊ ስልጣን ያለው ማንነት ነው ፍጹም ሰው ፍጹም አምላክ የሆነ ማለት ነው ስለዚህ ከዚህ አንፃር በሰውነቱ መለኮታዊ ስልጣንን ስለተቀበለ ከዚህ አንፃር ሊነገርለት ይችላል ነው ስለዚህ ወደ ቀጣዩ ጥያቄ እናልፋለን ማለት ነው እንቀጥል የአባቱን የዳዊትን ዙፋን ይሰጣዋል በያዕቆብ ቤትም ላይ ለዘላለም ይነግሳል አለ ንግስናው በማን ላይ ነው በያዕቆብ ቤት በእስራኤል ላይ ማለት ያዕቆብ ያአላህ ሰላም በሱላይ ሆነ አለይሂ ሰላም እስራኤል ተብሎ ይጠራል በእስራኤል ላይ ለዘላለም ይነግሳል የኛ ጥያቄ ለአምላክ ንግስና እንዴት ሆኖ ነው በእስራኤል ወይም በተወሰነ ሀገር የሚገደበው ነው ምንለው እንዴት ነው አምላክ ንግስናው በእስራኤል የተገደበው ወይስ ይሄ የእስራኤል ንጉስ አምላክ አይደለም ማለት ነው በስተመጨረሻ ማርያም እሺ በዚህ ክፍል ላይ ደግሞ እንደሰማችሁት ኢየሱስ ክርስቶስ በያዕቆብ ቤት ላይ ለዘላለም ይነግሳል ነው የተባለው ሰው አምላክ እንዴት በሆነ ስፍራ ላይ ንግስናው ይወሰናል የሚል አይነት ጥያቄ ነው ያቀረበው ማለት ነው በመጀመሪያ ይህንን ጥያቄውን ውድቅ የሚያደርገው ትልቅ አንድ ነገር አለ ወንድማችን የእውነት እንዳሰበው ኢየሱስ ክርስቶስ በእስራኤል ሀገር ውስጥ ምድራዊ ንጉስ አልነበረም ሆኖም አያውቅም ልክ እንደነ ዳዊት ያለ ልክ በዘመኑ በኢየሱስ ዘመን ደግሞ እንደነበሩት እንደነ ሄሮድስና እንደ ጲላጦስ ያለ በአይሁድ ላይ እንደዛ አይነት ንግስና አልነበረው ወታደር አልነበረውም ሰራዊት አልነበረውም ኢየሱስ ክርስቶስ ሰው በዚህ ክፍል ላይ የተናገረ ያለው ንግስና እንደነዛ አይነት ምድራዊ ንግስና አይደለም ሶ በያዕቆብ ቤት ላይም ብሎ ደግሞ ልክ እንደሌሎቹ አይደለም እኮ የተናገረለት ምንድነው ያለው ለዘላለም ይነግሳል ለመቼ ይነግሳል ለዘላለም ለዘላለም የነገሰ በያዕቆብ ቤት ከጌታ ኢየሱስ ክርስቶስ በቀር የለም ለዘላለም ይነግሳል አለና ቀጥሎ ደግሞ ምን አለ መንግስቱም ፍጻሜ የለውም ምን የለውም
ፍጻሜ የለውም ብሎ ተናገረ። ሰው ይህ ቃል ምን እየተናገረው ነው? በግልጽ አማርኛ በያዕቆብ ቤት ብዙ ነገስታት አሉ። በይሁዳ ነገድ የሚመጡ ብዙ ነገስታቶች ነበሩ፣ በዘር ንግስናን እየተቀበሉ የሚነግሱ ማለት ነው። እነዛ ነገስታት ሁሉ ከያዕቆብ ቤት የሆኑ ናቸው። ነገር ግን እነዛ ነገስታት ንግስናቸው ዘላለማዊ አይደለም፣ ንግስናቸውም ደግሞ ፍጻሜ የነበረው ነው፣ እያንዳንዱ ነገስታት ማለት ነው። ኢየሱስ ክርስቶስ ግን ከማ ቤት ነው? ከያዕቆብ ቤት ነው፣ ከእስራኤል ዘር ማለት ነው። ነገር ግን እርሱም ኢየሱስ ክርስቶስ ምንድን ነው? ንጉስ ነው። የእርሱ ንግስና ግን እንደ ቀድሞዎቹ አይነት አይደለም፣ ምድራዊ አይደለም። ይህንን ራሱ ኢየሱስ ይናገራል፣ ቀጥሎ አነብላችኋለሁ። እንዲሁም ደግሞ የሚፈጸም ጊዜያዊ አይደለም። ስለዚህ ምንድን ነው? ዘላለማዊ ነው። በያዕቆብ ቤት ለመሲህ ይነግሳል ለዘለዓለም፣ መንግስቱም ፍጻሜ የለውም ብሎ ተናገረ። ይህ ንግስና ሰማያዊ ንግስና ነው። ይህን ሰማያዊ ንግስና ያለው ንጉስ ግን ከማ ቤት የተወለደ ነው? ከያዕቆብ ቤት የወጣና የተወለደ ነው። ለዚህ ነው ኢየሱስ ክርስቶስ ከያዕቆብ ቤት በያዕቆብ ቤት ለዘላለም ይነግሳል ተብሎ የተነገረለት ነው። ነገር ግን ንግስናው ምድራዊ እንዳልሆነ አንደኛ፣ ቅድም እንዳልኩት ኢየሱስ ክርስቶስ በምድር ላይ በነበረ ሰዓት ምድራዊ ልክ እንደ ቀድሞቹ አይነት ንግስና በኢየሩሳሌም ውስጥ በእስራኤል ውስጥ በፍጹም አልነበረውም። እርሱ ራሱም ደግሞ ይህንኑ ነገር ጲላጦስ ለጠየቀው ጥያቄ ሲመልስ እንደዚህ ብሎ መልሶለታል። በዮሐንስ ወንጌል ምዕራፍ 18 ቁጥር 36 ላይ እንደዚህ ብሎ ይናገራል ኢየሱስ ክርስቶስ። ኢየሱስም መልሶ መንግስቴ ከዚህ ዓለም አይደለችም። ከየት አይደለችም? ከዚህ ዓለም አይደለችም። አንተ እንደምታስበው አይነት መንግስት አይደለም ያለኝ፣ አንተ እንዳለህ አይነት መንግስት አይደለም ያለኝ ነው። ምን አለ? ከዚህ ዓለም አይደለችም። መንግስቴ እስከዚህ ዓለም ብትሆን ወደ አይሁድ እንዳልሰጥ ወደ አይሁድ ምን እንዳለኝ እንዳልሰጥ ሎሌዎቼ ይዋጉልኝ ነበረ። አሁን ግን መንግስቴ ከዚህ አይደለችም አለው ይላል። ይህንን ቃል ማን የተናገረው? ራሱ ባለቤቱ ጌታ ኢየሱስ ክርስቶስ። ሰው የኢየሱስ ክርስቶስ መንግስት ከዚህ ዓለም አይደለም። እንዳሰበው አይነት በያዕቆብ ቤት ውስጥ ያለ የሆነ አካባቢ ላይ የሚደረግ አይነት ንግስና አይደለም። በያዕቆብ ቤት የመጣ ነው ጌታ ኢየሱስ ክርስቶስ። ንግስናው ግን ዘላለማዊ ነው። ንግስናው ግን እኛ እንደምናስበው አይነት ሳይሆን የሰማይና የምድር የፍጥረታት ሁሉ ገዢ ነው፣ የነገስታት ንጉስ ነው። ይህንን መጽሐፍ ቅዱሳችን በደንብ አድርጎ ይነግረናል። ፍጻሜ የሌለው መንግስት ነው፣ ሰማያዊ የሆነ መንግስት ነው። ይህንን ደግሞ ቅዱስ ዮሐንስ አሁንም በድጋሚ በዮሐንስ ራእይ ላይ እንደዚህ ብሎ በግልጽ ይነግረናል። በደንብ በማስተዋል አድምጡ። የዮሐንስ ራእይ ምዕራፍ 17 ከቁጥር 14 ላይ እንደዚህ የሚል ቃል አለ። እነዚህ በጉን ይወጋሉ። ማንን ይወጋሉ? በጉን። በግ የተባለው ማን ነው? ጌታ ኢየሱስ ክርስቶስ ነው። በመጽሐፍ ቅዱሳችን ዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ መጥምቀ መለኮት ቅዱስ ዮሐንስ ጌታ ኢየሱስ ክርስቶስን ምን ብሎ ይጠራዋል? እነሆ የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ። መጽሐፍ ቅዱሳችን በተደጋጋሚ ኢየሱስ ክርስቶስን ነው በግ እያለ የሚጠራው ማለት ነው። ለምን? ስለ ሰው ልጆች ሁሉ ስለተሰዋ፣ ስለ ዓለም ኃጢአት ስለተሰዋ። ዮሐንስ እንዳለው አሁን እንዳነበብኩላችሁ ስለ ዓለም ሁሉ ኃጢአት ስለተሰዋ፣ የዓለምን ሁሉ ኃጢአት ተሸክሞ ያለ አንዳች በደል እሱ ስለተሰዋ። በብሉይ ኪዳን በጎች ምንም እነርሱ ባልበደሉት፣ ነገር ግን ሌሎች ሰዎች በደላቸውን እነርሱ ላይ እየተናዘዙ እነዛ በጎች ይታረዱ እንደነበረው አንዳች ያልበደለው ጌታ ኢየሱስ ክርስቶስም ስለ ሰው ልጆች ሁሉ በደል በመስቀል ላይ ተሰቅሎ ስለሞተ በግ፣ የአዲስ ኪዳን በግ ተብሎ ይጠራል ማለት ነው። ስለዚህ ዮሐንስ ራእይ ቅዱስ ዮሐንስ እነዚህም በጉን ይወጋሉ አለ። እሺ፣ በጉም የጌቶች ጌታ እና የነገስታት ንጉስ ማን? በጉ እግዚአብሔር አምላክ ወይንም ደግሞ እግዚአብሔር አብ በግ ተብሎ በየትኛውም ክፍል ተገልጦ አያውቅም። ጌታ ኢየሱስ ክርስቶስ ነው በግ ተብሎ የተጠራው በመጽሐፍ ቅዱሳችን። ሰው ጌታ ኢየሱስ ክርስቶስ በስጋ የተገለጠው አምላክ ማለት ነው። በስጋ የተገለጠው አምላክ በግ ተብሎ ተገልጿል። ሰው ምን አለ? በጉም አለ የጌቶች ጌታና የነገስታት ንጉስ ስለሆነ እነርሱን ድል ይነሳል። ከእርሱም ጋር ያሉ የተጠሩና የተመረጡ የታመኑም ደግሞ ድል ይነሳሉ ብሎ ተናገረ። እነማንን? የሚወጉትን ማለት ነው። እነዛ በጉን የሚወጉትን። በጉ የጌቶች ጌታና የነገስታት ንጉስ ስለሆነ እነርሱን ድል ይነሳቸዋል። ከእርሱ ጋር የተጠሩና የተመረጡም ሁሉ ደግሞ ቅዱሳን ማለት ነው። እነርሱም ደግሞ ከእርሱ ከበጉ የተነሳ ምን ይላሉ? ድል ይነሳሉ ብሎ ተናገረ። ሰው ጌታ ኢየሱስ ክርስቶስ በመጽሐፍ ቅዱሳችን ላይ ምን ተብሏል? የጌቶች ጌታና የነገስታት ሁሉ ንጉስ። የነገስታት ንጉስ፣ የምድራዊ ነገስታት ሁሉ ንጉስ ጌታ ኢየሱስ ክርስቶስ ነው።
የነገስታት ንጉስ ተብሎ የሚጠራ ፍጡር በፍጹም የለም። የነገስታት ንጉስ ተብሎ የሚጠራ ነቢይ በፍጹም የለም። የእናንተም ነቢይ የጌታ የጌቶች ጌታ የነገስታት ንጉስ ተብሎ ተጠርቶም አያውቅም ሊጠራም አይችልም። ጌታ ኢየሱስ ክርስቶስ ግን የነገስታት ንጉስ የጌቶች ጌታ ተብሎ ተጠርቷል። በሌላም ክፍል ላይ ዮሐንስ እንደዚህ ብሎ ይናገራል። ዮሐንስ ራእይ ምዕራፍ 19 ከቁጥር 11 ጀምሮ ላንብብላችሁ። የዮሐንስ ራእይ ምዕራፍ 19 ከቁጥር 11 ጀምሮ እንደዚህ ይላል ቃሉ፣ ሰማይም ተከፍቶ አየሁኝ። ማን? ዮሐንስ። ዮሐንስ ምን አለ? ሰማይም ተከፍቶ አየሁ፣ እነሆም አምባላይ ፈረስ የተቀመጠበትም የታመነና እውነተኛ ይባላል፣ በጽድቅም ይፈርዳል ይዋጋልም። ዓይኖቹም እንደ እሳት ነበልባል ናቸው፣ በራሱ ላይም ብዙ ዘውዶች አሉ። ማን? ያ ሊፈርድ የሚመጣው። ያ ሊፈርድ የሚመጣው ማነው ተባለ? ዓይኖቹ እንደ እሳት ነበልባል ናቸው። ዓይኖቹ እንደ እሳት ነበልባል ናቸው፣ በራሱ ላይም ብዙ ዘውዶች አሉ። ከእርሱም በቀር አንድስ እንኳ የማያውቀው የተጻፈ ስም አለው። እንዲህ እያለ ሲናገር አይ ኢየሱስን አይደለም ሊሉ ለሚችሉ ሰዎች ቀጥሎ ያለው ቁጥር መልስ ይሰጣል። ቁጥር 13 ላይ ምን ይላል? በደምም የተረጨ ልብስን ተጎናጽፏል፣ ስሙም የእግዚአብሔር ቃል ተብሎ ተጠርቷል ይላል። በጣም ግልጽ ነው፣ ስለ ኢየሱስ እየተናገረ ነው። የእግዚአብሔር ቃል ተብሎ መጽሐፍ ቅዱሳችን የተገለጠ ጌታ ኢየሱስ ክርስቶስ ነው። በደም የተረጨ ልብስን የተጎናጸፈ የተባለ ጌታችን ኢየሱስ ክርስቶስ ነው። ጌታ ኢየሱስ ክርስቶስ በደም የተረጨ ልብስን ተጎናጽፏል አለ። ምን ማለት ነው? ስለ ሰው ልጆች ሁሉ የተሰዋ። እዚህ ክፍል ላይ ያለውን እኔ ብዙ ጊዜ ለእስልምና መልስ ሰጥ፣ እያንዳንዷ ቃላት ሊትራሊ ስለሚረዱት በጣም ነው እንትን የምለው። ለምሳሌ አሁን እዚህ ጋር አይኖቹ እንደ እሳት ነበልባል ናቸው ሲባል ምናልባት ብዙ ሙስሊሞች እሳት እያሰቡ ነው፣ እንዲህ ብር እያለ እሳት እዚህ ጋር እንትን ሲል ማለት ነው። በራሱ ላይ ብዙ ዘውዶች አሉ ሲባል እንደው እንደዚህ አይነት አንድ ራስ ሆኖ ብዙ ጢንኒት ዘውዶችን ምናምን እንደዚህ እያሰቡ ሊሆን ይችላል። እባካችሁ የእኛ ትምህርት እንዲህ አይደለም። እሺ፣ የእኛ ትምህርት እንደዚህ አይደለም። አይኖቹ እንደ እሳት ነበልባል ናቸው ሲባል ትርጉም አለው። በራሱ ላይም ብዙ ዘውዶች አሉ ሲባል ትርጉም አለው። በደም የተረጨ ልብስን ተጎናጽፏል ሲባል ትርጉም አለው። በደም የተረጨ ልብስን ተጎናጽፏል ሲባል እንደው ጌታ ኢየሱስ ክርስቶስ ካረገም በኋላ የሆነ ደም በደም የሆነ ልብስ እንደዚህ እንደዚህ እኛ እንደምናስበው አይነት ልብስ ለብሷል ማለት በፍጹም አይደለም። ስለ ሰው ልጆች ስለተሰዋው ስለ ኢየሱስ ክርስቶስ እየተናገረው እንደሆነ ታውቁ ዘንድ ነው። ቀጥሎ ምን አለ? ስሙም ማ ተብሏል? የእግዚአብሔር ቃል ተብሏል። ስሙ የእግዚአብሔር ቃል ተብሏል። ዮሐንስ ወንጌል ምዕራፍ 1 ቁጥር 1 እና ቁጥር 14ን መመልከት ማን እንደሆነ ያ የእግዚአብሔር ቃል የተባለው ማን እንደሆነ ለመረዳት በቂ ግልጽ መልስ ነው። የእግዚአብሔር ቃል ተብሎ መጽሐፍ ቅዱሳችን የተገለጠው ጌታ ኢየሱስ ክርስቶስ ነው። ስለዚህ ምን አለ? በደም የተረጨ ልብስን ተጎናጽፏል፣ ስሙም የእግዚአብሔር ቃል ተብሏል። ስለዚህ ስለዛ እያወራ ነው። የእግዚአብሔር ቃል ተብሎ ስለሚጠራው ስለ ኢየሱስ ክርስቶስ በደም ስለተረጨው እየተናገረ ነው። ዮሐንስ ምን አለ? በሰማይም ያሉት ጭፍሮች ነጭና ጥሩ ቀጭን የተልባ እግር ልብስ ለብሰው በአምባላይ ፈረሶች ተቀምጠው ይከተሉት ነበር። ማንን? ይህ በደም የተረጨውን የእግዚአብሔር ቃል ተብሎ የተጠራውን ምን ይሉ ነበረ? ይከተሉት ነበር። ቁጥር 15 ላይ እንደዚህ ይላል፣ አሕዛብንም ይመታበት ዘንድ ስለታም ሰይፍ ከአፉ ይወጣል። እባካችሁ አሁንም የሆነ ከአፍ እንደዚህ የሚወጣ የሆነ ሰይፍ እንዳታስቡ እፈራለሁ። ከአፉ ይወጣል፣ እርሱም በብረት በትር ይገዛቸዋል። እርሱም ሁሉን የሚገዛ ምን አለ? ሁሉን የሚገዛ የእግዚአብሔርን የብርቱ ቁጣውን ወይን መጥመቂያ ይረግጣል። ቁጥር 16 ላይ ምን ብሎ ይዘገዋል? ቅዱስ ዮሐንስ በራእዩ በልብሱና በጭኑም የተጻፈበት የነገስታት ንጉሥና የጌቶች ጌታ የሚል ስም አለው። ጌታችን ኢየሱስ ክርስቶስ ለዘላለም ስሙ የከበረና የተመሰገነ ይሁን። ምን አለ? የነገስታት ንጉሥና የጌቶች ጌታ የሚል ስም አለው። ያ በደም የተረጨው ያ የእግዚአብሔር ቃል የተባለው ጌታ ኢየሱስ ክርስቶስ የነገስታት ንጉሥና የጌቶች ጌታ ነው። መጽሐፍ ቅዱስ ይህንን ይነግረናል። አንዳንድ ሰዎች በጣም እጅግ በጣም እውነትን ለመቃወም ክርስቶስን ለመካድ ሲፈልጉ የዮሐንስ ራእይ ላይ ስለ ክርስቶስ ኢየሱስ የተገለጡ ነገሮችን ለመካድ ሲጠሩ አይ የዮሐንስ እኮ ራእይ ነው ይላሉ። ራእይ ነው፣ ራእይ ደግሞ ያን ያህል ተቀባይነት ሊኖረው አይችልም አይነት ማለት ነው። የራሳቸውን አስተምሮ ነው ባይዘው የሚክዱት እኮ። እንዴ ሙሐመድ እኮ ሙሉ ለሙሉ ቁርአን የወረደለት በዋሂ ነው። ዋሂ ማለት በእንግሊዝኛ ሬቬሌሽን ራእይ እኮ ነው። እንዴ
እንደዛ ማቆነ ሙሉ ለሙሉ ሲጀመር እስልምናን ትምርት ስተት ነው ዮሐንስ ራእይን ተመለከተ ማለት ያ ራእይ ስተት ነው ማለት በፍጹም አይደለም ያንን ራእይ ያሳየው ራሱ ኢየሱስ ክርስቶስ ነው ማንልኮ መላእኩልኮ ይሄን ደግሞ ዮሐንስ ራእይ ምዕራፍ 1 ከቁጥር 1 ጀምሮ ምዕራፍ 1 ላይ ተመለከቱ በግልጽ ይናገራል ጌታ ኢየሱስ ክርስቶስ ነው መላእኩልኮ ይሄን ራእይ የገለጸለት ማለት ነው ስለዚህ በራእዩ ዮሐንስ ይሄን ነገር ተመልክቷል ስለዚህ የኛ ጌታ ኢየሱስ ክርስቶስ ጌትነቱ አምላክነቱ የነገስታት ንጉስነቱ በሆነ ስፍራ ላይ ተወሰነ አይደለም እንደዛ ተወሰነ ማላየንም እንደዛ አይነት ንክስና ንክሱም በፍጹም አያውቅም ንክስናው ለዘላለም የሆነ ፍጻሜ የሌለው መንግስት የሆነ ከሰማይ የሆነ ከዚህ ዓለም ያልሆነ እንዲሁም ደግሞ በነገስታት ሁሉ ላይ የሆነ ንክስና ነው ጌታችን ኢየሱስ ክርስቶስ አሁንም ክብርና ምስጋና ሁሉ ለርሱም ይሁን የመጨረሻውን ጥያቄ እንስማ የወንድማችንን ማለት በስተመጨረሻ ማርያም ወንድ ስለማላውቅ ይህ እንዴት ይሆናል ባለችው ሰዓት መንፈስ ቅዱስ ባንቺ ላይ ይመጣል የልዑልም ኃይል ይጸልልሻል ስለዚህ ካንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል እነሆ ዘመድሽ ኤልሳቤጥ እንኳን በስተርጅና ወንድ ልጅ ጸንሳለች ለርሷ መካን ትባል ለነበረችዋ ይሄው ስድስተኛ ወሯ እኮ ነው ለእግዚአብሔር የሚሳነው ነገር የለም ማለት እኛ ምናነሳው ጥያቄ እዚህ ላይ ከመርየም ማህፀን የሚወለደው ኢሳ አምላክና ፈጣሪ ከሆነ ለአምላክና ፈጣሪ ልደት እንዴት ነው ከኤልሳቤጥ ማህፀን የሚወጣው ያህያ ምሳሌ ሆኖ መቅረብ የሚችለው ያህያ ፍጡር ነው መጥምቁ ዮሐንስ የተፈጠረ ነው ፈጣሪ እዚህ ጋር ከመርየም ማህፀን የሚወለድ ከሆነ ለፈጣሪ ልደት መርየም ግራ በገባት ሰዓት እንዴት የኤልሳቤጥን ማርገዝ እንደ ምሳሌ አድርጎ ሊያቀርብ ይችላል ፍጡር የፈጣሪ ምሳሌ መተካት ይችላል ወይስ ከሁለቱም ማህፀን የሚወለዱት ፍጥሮች ሆነው ነው? እነዚህ ጥያቄዎች መልስ ሊያገኙ ይገባል። እሺ እንደው ይሄ ጥያቄ ደግሞ እንደውነት ለመናገር እንደ ክርስቲያን ፈገግም የሚያደርግ ጭምር ነው። ይሄን ነገር እንደው ክርስቲናን በተወሰነ መልኩ እንኳን የሚያቆሰው በፍጹም እንደዚህ አይነት ጥያቄ እንደው ይፈጥረበታልን ብዬ አላስብም። ለማንኛውም ትችቱን በርግጥ እናማ የሆነ ትችት ነው በያስባለው ትችቱን እናቆየውና ወደ መልሱ እንምጣ ምንድነው የጠየቀን ባጭሩ ድንግል ማርያም ወንድ አላውቅም ወንድ ስለማላውቅ ይሄ እንዴት ይሆናል ብላ ጠየቀችው መልአኩ ቅዱስ ገብርኤልን ማለት ነው ሶ መልአኩ ቅዱስ ገብርኤል ደግሞ ምን አላት ኤልሳቤጥም ይሄው ከሰነሰች 6 ወር ሆኗታል እርሷ እንኳን መካን ትባል ለነበረችው ይህ 6ኛ ወሯ ነው ለእግዚአብሔር የሚሳነው ነገር የለም ብሎ ዮሐንስን ኤልሳቤጥ ለመጽነሷ እንደ ምሳሌ ያነሳ እንዴት ለኢየሱስ ክርስቶስ ልደት ዮሐንስን ያነሳል ነው አጭሩ መልሳችን ምንድነው ለዮሐንስ ልደት ሳይሆን ይህንን ምሳሌ ገብርኤል ያነሳው ለድንግል ማርያም በድንግልና መጽነስ ነው ይሄ በጣም ግልጽ እኮ ነው እንዴ ድንግል ማርያም እንዴት ነው በድንግልና መጻንሰው ስትል ለእግዚአብሔር የሚሳነው ነገር የለም መካን ሆና እንኳን ኤልሳቤት እንኳን ጸንሳለች ስለዚህ አንቺም ድንግል ሆነሽ መጻንስ ትችያለሽ ነው ሰው መልአኩ ቅዱስ ገብርኤል እንደ ምሳሌ ያነሳው ድንግል ማርያም በድንግልና መውለድ እንዴት እንደምትችል ለማስረዳት እንጂ ያ ኢየሱስ ክርስቶስ እንደ ዮሐንስ አይነት ነው ከሚላንግል በፍጹም አይደለም ይህ ፍጹም ስህተት ነው ይህ ፍጹም መልአኩ ገብርኤል ኤልሳቤጥ እንኳን ልጅን ጸንሳለች መካን ትባለ ነበረችው እህ ለእግዚአብሔር አለ የሚሳነው ነገር የለም ለምን ምክንያቱም እንዴት በድንግልና ጸንሳለው ብላ ስለጠየቀችው ሶ የድንግል ማርያምን ጥያቄ የመለሰ ሆነ ያለው መልአኩ ገብርኤል እንዴት በድንግልና ወልዳለው ለሚለው ጥያቄ መልስ እየሰጠ ነው ምን አላት እንዴት በድንግልና ወልዳሉኝ ድንግል ሴት ልትወልዳችልማ ወንድ ስለማላውቅ ነው ያለችው ወንድ የማወቅ ማሳብ የላትማ ስለዚህ እንዴት ወልዳሉኝ ነው ያለችው እንዴት ጸንሳለው ነው ያለችው ስለዚህ ምንድነው የመልአኩ ቅዱስ ገብርኤል መልስ መካን ትባል የነበረችው ኤልሳቤጥ እንኳን የስድስት ወር እርጉዝ ናት ለምን የእግዚአብሔር የሚሳነው ነገር የለም ስለዚህ አንቺም ድንግል ብትሆኚም ወንድ ባታውቂም ትጸንሻለሽ ነው ሶ ድንግል ማርያም በድንግልና መጽነስ እንደምትችል እግዚአብሔር የሚሳነው ነገር እንደሌለ እያስረዳት እንጂ የሚወለደው ህፃን ጌታ ኢየሱስ ክርስቶስ ዮሐንስን አይነት ነው የሚል አይነት በፍጹም አይደለም ሲጀመር ኤልሳቤጥና ድንግል ማርያም በፍጹም በአንድ አይነት መንገድ ስላልሆነ የጸነሱት ማለት ነው ኤልሳቤጥ ብታረጅም ባላላት ኤልሳቤጥ በስተርጅና የወለደች ሴት ናት እንጂ በድንግልና የወለደች ሴት አይደለችም ድንግል ማርያም ግን በድንግልና የወለደች ሴት ናት በምን በድንግልና ያለ ወንድ ዘር የወለደች ሴት ናት ድንግል ማርያም ማለት ነው ስለዚህ አይደለም ጌታ ኢየሱስ ክርስቶስና ዮሐንስ ቀርቶ ድንግል ማርያምና ኤልሳቤጥ እንኳን አንድነት የላቸውም ልዩነት አላቸው
ይህንን ደግሞ ራሷ ኤልሳቤጥ መልአኩ ገብርኤል በዚህ መልኩ ተናግሯል ራሷ ኤልሳቤጥ ደግሞ የጌታ እናት ወደኔ ተመጣ ዘንድ እንዴት ይሆንልኛል አንቺ የተባረክሽ ነሽ የማጸንሽ ፍሬ የተባረከ ነው ብላ ከርሷ የበለጠ ክብር ድንግል ማርያም እንዳላት ገልጻለች መልአኩ ገብርኤል ተናገረ ድንግል ማርያም ከኤልሳቤጥ ልዩ እንደሆነች በዚሁ ክፍል ላይ ከሴቶች መካከል ተልይተሽ የተባረክሽ ነሽ ይያለ ነገራት ስለዚህ ኤልሳቤጥም ተናገረች ከርሷ እንደምትበልጥ ኤልሳቤጥ ብቻ ደግሞ አይደለችም መጥምቀ መለኮት ቅዱስ ዮሐንስ ከኤልሳቤጥ የተወለደው እንኳን ጌታ ኢየሱስ ክርስቶስ ከርሱ በብዙ ጥፍ የሚበልጥ እንደሆነ ተናግሯል ሰው ኢየሱስ ክርስቶስንና ዮሐንስን አንድ ለማድረግ በፍጹም እንደ ባለቤቱ ዮሐንስ በፍጹም ልዩነቱን በግልጽ የተናገረ እኔ የጫማውን ጠፈር እንኳን እፈታ ዘንድ አይገባኝም ብሎ እየተናገረ ከኔ ኋላ የሚመጣው ከኔ በፊት ነበረ እኔ ስለ ብርሃን ለመሰክር መጣው እንጂ እውነተኛ ብርሃን አይደለም ይያለ ያስተማረ እውነተኛው ብርሃን ወደ ዓለም ሊመጣ ዘንድ አለው ይያለ ስለ ኢየሱስ ክርስቶስ ያስተማረ ዮሐንስና ጌታ ኢየሱስ ክርስቶስ አንድ አይነት ማንነት ያላቸው ናቸው ብሎ ማመን በፍጹም ስህተት ነው አይደለም ጌታ ኢየሱስና ዮሐንስ ኤልሳቤጥና እመቤታችን ቅድስት ድንግል ማርያም እንኳን አንድ አይነት በአንድ አይነት መልኩ አይደለም የጸነሱት ልጅን የወለዱት ስለዚህ ይህን ነገር ልናስተውል ይገባል ባጭሩ ጠቅላላ ስናደርገው ምናልባት ይህንን የምታደምጡ ይድምጽ የሚደርሳችሁ በክርስትና ውስጥ ያላችሁ በክርስትና ላይ ጥያቄ የሚፈጥርባችሁ ሰዎች ከእስልምና አንግል ማለት ነው እንዲሁም ደግሞ በእስልምና ውስጥ ያላችሁ ሰዎች የእውነት አእምሯችሁ ለእውነት አትግደኑ ሁልጊዜ የምንናገረው ነገር ነው አእምሯችሁ ለእውነት አይክደን አእምሯችሁ ለእውነት ልቦናችሁ ለእውነት አይዘጋ ልቦናችሁ ለእውነት አታደንድኑት እውነት ሲነገራችሁ ላለመቀበል አእምሯችሁን ጭፍን እንዳታደርጉት ይሄ በጣም ግልጽ ሆነ ሰዎች በግልጽ ሊረዱት አይደለም ክርስቲያን ሆነው ኢቭን ክርስቲያን ባይሆኑ እንኳን እንደው ሙስሊምም ባይሆኑ እንኳን ኑትራል የሆኑ ክርስቲናም በክርስትናም ውስጥ በእስልምና ውስጥ የሌሉ ሰዎች እንኳን ብንነግራቸው በግልጽ ሊረዱት የሚችሉትን አይነት ጉዳይ ፍጹም ለመርዳት ከባድና ውስብስብ አድርጎ ማሰብ እጅግ በጣም ራስን መክደን ነው ልቦናን መዝጋት ነው ይሄ ደግሞ ለእናንተ የነገ ህይወት አያዋጣችሁም ጌታ ኢየሱስ ክርስቶስን እውነትን ብታምኑና ብትቀበሉ የዘላለምን ህይወት ታገኛላችሁ ከሞት በኋላ ያለን ተስፋ ታገኛላችሁ ከሞት በኋላ ያለን ዘላለማዊ በሰማያት ያለን መኖሪያ ታገኛላችሁ ካለዚያ ግን እንደዚህ ያላችሁ ልቦናችሁንም ህሊናችሁንም ዘወትር እየሸወዳችሁ የምትኖሩ ከሆነ አይደለም መንግስተ ሰማያት በምድር እንኳን መልካም የሆነ ህይወት ይኖራችኋል ብዬ አላስብም ሁልጊዜም ወደ ቤተ ክርስቲያን ወደ ክርስትና እንድትመጡ ጥሪያችን ነው ሰላም እግዚአብሔር ለሁላችሁም ይሁን ወንድማችሁ አቡ ነበርኩኝ ቴቄል ቲዩብ ነበር ይህንን የወንድማችንን ሐሳብም ጥያቄዎችም ቴቄል ብለናችኋል ወስብሐት ለእግዚአብሔር